አዲስ የሚመሰርተው መንግስት ለህዝቡ ቃል የገባቸውን ጉዳዮች መመለስ የሚያስችለውን ሁለንተና የአደረጃጀት ለውጦች ይዞ ይመጣል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ገለጹ የመራጩን ከፍተኛ አደራ ይዞ ወደ ስልጣን የሚመጣው መንግስት የህዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ የአደረጃጀት የአመራርና የአሰራር ለውጦችን አድርጎ ይመጣል ብለዋል ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት ዶክተር አብርሃም በአዲሱ የመንግስት ምስረታ በተለይ የብልጽግና ሂደቱን በእውቀት በክህሎትና በልምድ ሊሰሩ የሚችሉና ብቃት ያላቸው አመራሮች ሰዎች የሚመጡበት እንደሚሆንም ነው የጠቆሙት አዲስ መንግስት ቃል የገባቸውን ጉዳዮች መመለስ የሚያስችለውን የአደረጃጀት ለውጦች የአመራር ለውጦች የአሰራር ለውጦች ይዞ ነው የሚመጣው በእርግጠኝነት ቃል የገባውን የብልጽግና ሂደቱን የሚያረጋግጥበት በእውቀት በክህሎት በልምድ ብቃት ያላቸው አካላት ወደ አመራር የሚመጡበት ስራ ና ውጤት የሚጣጣምበት በአዲስ መንፈስ ወደ አዲስ ስራ የምንገባበት ጊዜ ነው የሚሆነው አዲስ መንግስት ሂደት ለመንግስት ብቻ አጀንዳ የለም ያሉት ሚኒስትሩ ችግሮችን በተለይ የውጭ ጫናም በጋራ ሆነን በድል አድራጊነት መወጣት ይጠበቅብናል ብለዋል ይሄ ጊዜ ያው የራሳችንን አቅም የምናዳብርበት በጋራ የምንቆምበት ከየትኛውም አይነት ፈተና ራሳችን ጸንተን የምንወጣበት ጊዜ ነው መሆን ያለበት አሁን ለመንግስት ብቻ የሚተው አጀንዳ የለም በጋራ ሆነን እንደ ኢትዮጵያውያን በጋራ ሁነን ነው ነገሮችን መፍታትም ያለብን የሚያጋጥሙ ነገሮችም ከሆኑ በጋራም ነው መወጣት ያለብን በመንግስት ብቻውን ያለ ህዝብ መስራት አይችልም ሰው ህዝቡም የመንግስት አካል ሆኖ አሁን እየደረሰን ያለ ጫና የውጭም የውስጥም በሙሉ ተዋተን በጋራ እንድናልፈው ነው ኢትዮጵያውያን በስድስተኛው ሀገራዊ ምርጫ በነቃ ተሳትፏቸው ለሚፈልጉት ፓርቲ ድምጻቸውን ሰጥተዋል በአብላጫ ድምጽ የተመረጠው የብልጽግና ፓርቲም በመጪው መስከረም 24 ቀን 2014 ዓ ም የመንግስት ምስረታ ያካሂዳል